ሰላም እንዴት ናችሁ ቤተሰቦች? ዛሬ በዚህ ቪዲዮ አንድ አስተማሪ የሆነ ነገር በእንግሊዝኛ ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ፣ እንደምትወዱት እርግጠኛ ነኝ። አንድ ሰው ወደ ርዕሱ ቀጥታ ማይመጣ ከሆነ ዙሪያ ጥምጥም ሲሄድ ወሬ አታብዛ፣ ቀጥታ ተናገር በእንግሊዝኛ ለማለት እንዴት በአጭሩ መግለጽ እንችላለን የሚለውን እናያለን። ወሬ አታብዛ፣ ቀጥታ ተናገር ለማለት በእንግሊዝኛ ዶንት ቢ ሎንግ ዊንድድ፣ አታስረዝመው ወይም በአጭሩ ግለጽ። ዶንት ቢ ሎንግ ዊንድድ፣ አታስረዝመው ወይም በአጭሩ ግለጽ። ኢትስ ቢሳይድ ዘ ፖይንት፣ ከሪሳችን ውጪ ነው። ኢትስ ቢሳይድ ዘ ፖይንት፣ ከሪሳችን ውጪ ነው። ካም ቱ ዘ ፖይንት፣ ኢትስ ኢሪሌቫንት፣ ወደ ነጥቡ ና፣ ይህ ከሪሳችን ውጪ ነው። ካም ቱ ዘ ፖይንት፣ ኢትስ ኢሪሌቫንት፣ ወደ ነጥቡ ና፣ ይህ ከሪሳችን ውጪ ነው። ወደ ነጥቡ ና፣ ይህ ከሪሳችን ውጪ ነው። ፑት ኢት ኢን ኤ ናትሼል፣ አሳጥረው ወይም ባጭሩ ተናገር። ፑት ኢት ኢን ኤ ናትሼል፣ አሳጥረው ወይም ባጭሩ ተናገር። ሜክ ኢት ሾርት እንደ ፕሪሳይስ፣ ሜክ ኢት ሾርት እንደ ፕሪሳይስ፣ አጭርና ግልጽ አድርገው። እችን በብዛት እንጠቀማታለን። ሜክ ኢት ሾርት እንደ ፕሪሳይስ፣ አጭርና ግልጽ አድርገው። በብዛት ስብሰባ ላይም በቃ ከሰዎች ጋር ስትገናኙ ሰዎች አንዳንዴ ቀጥታ አይናገሩም፣ ሰዓት ይበላሉና በዚህ መልክ መግለጽ ትችላላችሁ። ሜክ ኢት ሾርት እንደ ፕሪሳይስ። ክቡራን ቤተሰቦች ይህንን ቪዲዮ ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ። አዲስ ከሆናችሁ ይህንን ቻናል ሳብስክራይብ ያድርጉ።